ስማ እንባ ማያልቅባት አፍቃሪ መጣች። እቺማ ውስጧ የሆነ የእንባ ወንዝ አለ። አይን የተሰጣት እንድታይበት መሆኑ ሳትረሱ አትቀርም። ምስኪን አይን ክረምት ነው እንኩበት። ቃል አንዴ ላናግርህ። ካላለቀሽ አላለቅስም። እሺ አውሪ። ምን ብቻህን ላናግርህ? አላለቅስም አልሽ እንጂ ማልቀስሽ እኮ አይቀርም። ስለዚህ እንባሽ ጎርፍ ሆኖ እንዳይወስደኝ ይይዘኛል። እዚሁ አዋሪ። እናቴ ትሞት አላለቅስም። እሺ ነው አዋሪ። አዲስ ነገር እንደማትነግሪኝ ግልጽ ነው። ቢሆንም ልስማሽ። እንዳንተ ያፈቀርኩት ሰው እንደሌለ ታውቅ አይደል? ይኸው አልኩሽ እኮ አዲስ ነገር አትነግሪኝም። አንተን ልረሳ አልችልም። ቢሆንም ግን ያንተን ፍቅር መደብቅበት ሳላገኝ አልቀርም። ኧረ በጣም ነው ደስ የሚለው። እንደዚህ ደስ እንደሚል ባውቅ ኖሮ ቀድሜ ይደበቅ ነበር። አሁንም አረፈደ። ምን ውስጥ ልትደበቂ ነው? ሳልወደው የሚያገባኝ ባል ውስጥ። መልካም ጋብቻ እንግዲህ። ደስ ይለኛል ስላወቅኩ ስላፈቀርኩ። ላፈቅርሽ ስላልቻልኩ ግን አዝናለሁ። እንድታዝን አልፈልግም። ሰርጌን ልጠራ ነበር እንደማትመጣ ሳውቅ ግን ተውኩት። አልተሳሳትሽም። መጥቼ እኔን እያየሽ በቬሎሽ እምባሽ እንድጠርይ አልፈልግም። ቻው በቃ አንዴ ልቀፍ ለመጨረሻ ጊዜ። ምን አለች? የማልወደውን ሰው ላገባ ነው አለች። ለምን አቀፈች ታዲያ? ባሏን ስታቀፍ እኔን ያቀፈች እንዲመስላት። የምርህን ነው? ስታሳዝን በእናትህ በጣም በላውን ወደ ስራ ልሂድ። ስማ ግን እኔ የምልህ ይሄ ምሰራው